day, wspomniał jak zabierze stan. ሀይ ሰላም ለእናንተ ይሁን ውድ የሮኔል ሙዚቃ ቤተሰቦች፣ እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ ቀጣዩን የመጽሐፌን ሰመሪ ነው ማሳያችሁ ማለት ነው። ላስት ላይ ካያችሁ ምንድን ነው ያሉትን አንዳንድ ርዕሶች ያካተታቸውን አንዳንድ ርዕሶች አሳይቻችሁ ነበር። የላስት ታይሙን ለማስታወስ ያህል ለምንድን ነው መጽሐፉን የጻፍኩት ስለሚለው ጉዳይ የተወሰነ ነገር ብያለሁ። ከእንደገና ደግሞ ምን አይነት ጥያቄዎች ተጠይቄ ነበር የሚለውን ነገር የተወሰነ ነገር ተናግሬያለሁ። የዛሬውን ንግግሬን ከመቀጠሌ በፊት ግን ሰብስክራይብ ያላረጋችሁ ሰብስክራይብ እንድታደርጉ፣ ላይክ አድርጉ። ከእንደገና ደግሞ የእናንተ ኮሜንቶች፣ ፖዘቲቭ ኮሜንቶች፣ ጥያቄ እንኳን ባይኖራችሁ ፖዘቲቭ ኮሜንታችሁ እኔን ብዙ እንድሰራ ስለሚያደርገኝ፣ ስለዚህ ትራይ ቱ ኮሜንት ለማድረግ ሞክሩ። ሶ ላስት ታይም ካወራኋቸው ነገሮች ውስጥ አንዳንድ ነገሮችን በአሁኑም ልነግራችሁ እፈልጋለሁ። ለምንድን ነው መጽሐፉን ያዘጋጀሁት መሰላችሁ? በመጽሐፍ መልክ መማር የሚፈልጉ ሰዎች አሉ። ለነሱ ኢንተርኔቱ ያልደረሳቸው ሰዎች ይኖራሉ። የኢንተርኔት በደንብ በፍጥነት ዩቲዩብ ያልደረሳቸው ሰዎች ይኖራሉ። ከእንደገና ደግሞ ለማስተማሪያ እንዲሆን ብዬ ነው ያዘጋጀሁት ማለት ነው፣ በመጽሐፍ መልክ። ሰው ሌላው ምን ተናግሬ ነበር፣ አሁን ላይ በአማርኛና በኦሮምኛ የተዘጋጀ ነው መጽሐፉ ማለት ነው። ስለዚህ ወደፊት ደግሞ በተለያየ ቋንቋ ስለሚተረጎም በዚህ ጉዳይ ላይ አብራችሁኝ ለመስራት የምትፈልጉ አናግሩኝ ብዬ ተናግሬ ያለው። ስለዚህ መጽሐፉ በተለያየ አይነት ክልል ደግሞ እንዲደርስ ደግሞ ተረክባችሁ ደግሞ ለመበተን የምትፈልጉ ሰዎችም አናግሩኝ ብዬ ያለው። ሶ ወደ መጽሐፋችን እንግባ። የመጀመሪያው ክፍል ላይ ስለምን ያወራል መሰላችሁ? የድምፅ ክፍሎችን ያወራል፣ ኦር ደግሞ ቮካል አፓራተስ ስለ እነሱ ያወራል። እንዲሁ ለሰመሪያ እሺ ላመብላችሁ። ለንግግር ድምፅ የሚያመነጩና የሚያስተካክሉ ብልቶችና መዋቅሮች ያመለክታል። ምን ማለት ነው? የድምፅ ክፍሎች የሚለው ለንግግር ድምፅን የሚያመነጩና የሚያስተካክሉ ብልቶችንና መዋቅሮችን ያመለክታል። የድምፅ መሳሪያ ወይም ቮካል አፓራተስ የሰው ልጆች በንግግር ሀሳብ ልውውጥ እንዲሁም እንዲያደርጉ የሚያስችላቸው ውስብስብና የተራቀቀ ዘዴ ነው። እንደ መተንፈስ፣ መዋጥና ማሽተት ያሉ ሌሎች ተግባሮችንም ያካትታል። የድምፅ መሳሪያ ዋና ዋና ክፍሎች የሚከተሉት ናቸው። ስለዚህ በጣም ውስብስብ ቢሆንም የተለያየ ፐርፐዝ እንጠቀማቸዋለን ማለት ነው። ሶ የድምፅ መሳሪያዎች የሚባሉትን ደግሞ ከዚህ በታች እንደ ማንቁርት፣ እንደ ፋይሬክስ፣ እንደ አፍ፣ አፍንጫ፣ ቮካል ፎልድስ እነዚህን የመሳሰሉትን ያካትታል ማለት ነው። የድምጽ ክፍሉ ኦር ደግሞ ቮካል አፓራተስ። ማንቁርት ኦር ደግሞ ላሪንክስ የሚባለው የድምጽ ሳጥን በመባል የሚታወቅ ሲሆን አየር በሚያልፍበት ጊዜ የሚንቀሳቀሰውን የድምጽ አውታር ኦር ቮካል ኮርድስ የያዘው ክፍል ማን ነው ማለት ነው? ማንቁርት ወይ ደግሞ ላሪንክስ የሚባለው ነው። ይህንን ኤክስፕሌን ያደርጋል። ስለዚህ ስለ ቮካል ፎልድስ ኦር ቮካል ኮርድስ ድምጽ ስለሚመነጭበት ክፍል በጣም አድርገን እናጠናለን ማለት ነው። ሌሎች ክፍሎችንም ይዟል። እነ ግሎትስ ኤንድ ኢፒግሎትስን ይዟል። ምግብ በምንበላበት ጊዜ የሚከፈተውንና የሚዘጋውን ወደ ቮካል ፎልድስ እንዳይሄድ የሚያደርገውን ክፍሎችን የያዘ ነው ማለት ነው። እሺ፣ ሌላ ደግሞ ፋይሬክስ የሚባለው ደግሞ ማንቁርትን ከአፍና ከአፍንጫ ቀዳዳዎች ጋር የሚያገናኘው የፋይሬክስ ወይም የላይኛው ጉሮሮ ይባላል። ስለዚህ ፋይሬክስ የላይኛው ጉሮሮ ይባላል ብሎናል። ከዛም በኋላ ምንድን ነው የሚያደርገው? ላይሬክስንና ይሄ ማንቁርትንና ይሄ አፍ አፍንጫን ከላይ ያሉትን በእነሱ መካከል ያለ ነው ማለት ነው። ፋይሬክስ የድምፅ እጥፍ የድምፅ ገመድ ቮካል ኮርድስ የሚያመነጩትን ድምጾች የሚያሰፋና የሚለውጥ ድምፅ ማጉያ ሆኖ ያገለግላል። የሚያሰፋ ነው፣ የሚለውጥ ነው። ስለዚህ ሪዞናንስ እንደ ሪዞናንስ የሚያገለግለን ክፍል ነው ማለት ነው። ስለዚህ በኔክስት ደግሞ የምንሄደው ምንድን ነው? ወደ አፍ ነው። ደግሞ አፍ ደግሞ ምንድን ነው? ምላስን፣ ጥርስንና ከንፈርን የያዘ ሲሆን እነዚህ ገላጭ ወይም አርቲኩሌተር ተብለው ይጠራሉ ማለት ነው። ስለዚህ እነዚህን የያዘው ደግሞ ምንድን ነው? ማውዝ የምንለው ነው ማለት ነው። ምላስን ጥርስንና ከንፈርን የያዘው በፋይሬክስ ወደ ተለያዩ የንግግር ድምጾች የሚፈሰውን የአየር ለመቅረጽ ይረዳል። ስለዚህ ድምጹ መጣ፣ ገብቷቸዋል አይደል? በምን በኩል መጣ? በፋይሬክስ በኩል መጣ።
በምን ተመን በምን ተሰራ ሲባል ደግሞ በቮካል ኮርድስ አየሩ ደግሞ ከየት መጣ? ከሳምባ ከዛምባ ውስጥ መጣ አየሩ። ከዛም በኋላ እንትን ውስጥ ገባ፣ ቮካል ኮርድስ ውስጥ ገባ። ከዛም በኋላ በፋይሬክስ አለፈ የመጣውን። ከዛ እሱን አርቲኩሌት የሚያደርገው ምንድን ነው ማለት ነው? ማለት አፍ ነው ማለት። የተለያዩ ቅርጾችን በከንፈር በጥርስ ሼፕ አፕ በማድረግ ማለት ነው። በተጨማሪም አፍ ውስጥ ያለው ክፍተት ጠንካራ ጣዕምና ለስላሳ ጣዕም የሚባሉ ደግሞ ክፍሎች አሉት ደግሞ ይህንንም ያወራል መጽሐፍ ላይ። ጠንካራ ጣዕምና ለስላሳ ጣዕም ኦር ደግሞ ሶፍት ፓሌት ኤንድ ሃርድ ፓሌት የሚባሉ አሉ። ይሄ ላንቃችን ከላይ ያለው ላንቃችንና በናሳልና በኦራል መካከል ያለው ለስላሳ ጣዕም የሚባሉት እነዚህ ፓሌቶችንም የያዘው ማን ነው? አፍ ነው ማለት ነው። ስለዚህ ወደፊት እናየዋለን በደንብ ዲቴል የእነዚህ ጥቅሞች ምን እንደሆነ እናየዋለን ማለት ነው። በጣም ጥሩ። ሌላው ደግሞ አፍንጫ አንዱ የድምፅ ክፍሎች ኦር ቮካል አፓራተስ ክፍል ነው ማለት ነው። ስለዚህ የአፍንጫ ክፍተት ለድምፁ ማስተጋባት ሪዞኔት ለማድረግ ልክ እንደ ማን እንደ ፋይሬክስ ሁላ ድምፁን ለማስተጋባትና ጥራት አስተዋጽኦ ያደርጋል ማለት ነው። የአፍንጫ ድምፅ እንደ አይነት አሉ። እነዚህ ድምፆች ምንድን ናቸው? የአፍንጫ ድምጾች እነዚህ ክሬት የሚደረጉት የት አካባቢ ነው? ናሳል አካባቢ አፍንጫ ድምጾች ይባላል። እንደ ኝ አይነት ድምጾች ማለት ነው። በቃ አፍንጫችሁን ካልተጠቀማችሁ እነዚህን ለማውጣት ከባድ ነው ማለት ነው። በተጨማሪም የአፍንጫ ክፍተት የማሽተት ችሎታ ያለው የኦሊፋክተሪ ክልልን አለው ደግሞ ማለት ነው። ስለዚህ እነዚህ በስነ ስርዓቱ በስዕል ነው የሚያስረዳው መጽሐፉ ማለት ነው። በስነ ስርዓት እነዚህ ነገሮች ሲገባችሁ እነማን ናቸው አርቲኩሌት የሚያደርጉት እነማን ናቸው የቮካል ክፍሎች የሚለው ነገር ሲገባችሁ በጣም ቀላል ነው ለመዘመር። ከእንደዚህ ተነስታችሁ ስትዘምሩ በእውቀት ሲሆን በጣም ቀላል ነው የሚሆነው። እነዚህ ወደ ዋናዎቹ ደግሞ ክፍሎች ደግሞ እንሄድ ደግሞ እነዚህ የድምፅ አውታሮች ወይ ደግሞ ቮካል ኮርድስ የሚባሉት ጋር ደግሞ እንሄዳለን። ሶ ይቺን ነገር አምጥቼላችኋለሁ። ቮካል ኮርድስ የድምፅ ገመዶች አሉ። የት ነው ያሉት? ላይሬክስ ውስጥ ላይሬክስ ወር ማንቁርት ሆልድ አርጓቸው ያለ ላይክ ቮካል ኮርድስ የሚባሉ አሉት። ሚሳቡ ናቸው። እንደዚህ በጣም ይሳባሉ ወደ ላይ፣ ከእንደገና ደግሞ ኖርማል ይሆናሉ። በጣም ይሳባሉ፣ ኖርማል ይሆናሉ ማለት ነው። ሶ ወደ ላይ ሲሳቡ የሚያወጡት አይነት የድምፅ አይነት አለ። በመሀላቸው አየር ያልፋል እና ሲሳቡ የሚፈጥረው የድምፅ አይነት አለ። ኖርማል ሲሆን ደግሞ ኮንትራስት ሲያደርጉ የሚፈጥረው የድምፅ አይነት አለ ማለት ነው። ስለዚህ እነዚህ ይርገበገባሉ፣ በጣም አድርገው ይርገበገባሉ። ሲርገበገቡ ነው ድምፅ የሚፈጠረው ማለት ነው። ኖርማሊ ትንሽ ከፈት ብለው ቁጭ ካሉ ዝም ብለን ነው የምንተነፍሰው። በምንተነፍስበት ሰዓት ኖርማል ቁጭ ላሉ፣ ግን በሚርገበገቡበት ሰዓት ድምፅ ክሬት እያደረግን ነው ማለት ነው። ያ ወደ እነሱ ምግብ እንዳይገባ የሚያደርጉ ኤፒግሎትስ አሉ ማለት ነው። የሚሸፍኑ እነሱ የላይሪክስ ክፍል ውስጥ የተወሰነ ለማየት ሞክረናል ማለት ነው። እሺ፣ እነዚህ የድምፅ አውታሮች ማንቁርት ኦር ደግሞ ላይሪክስ ወይም የድምፅ ሳጥን ውስጥ የሚገኙ ህብረ ህዋሳት ናቸው። ያ በጣም ጥሩ። አየር በእነሱ በኩል ሲያልፍ ይርገበገባሉ፣ ይህም የድምፅ ሞገድ እንዲፈጠር ያደርጋል። ከዚህም በድምፅ ትራክቱ ቅርጽ መጠን ይለዋወጣል። ስለዚህ ድምፁ እነዚህ ሪዞኔት በሚያደርጉት ድምፁ መጠኑ ሪዞኔት የማድረግ እንትኑ ይለዋወጣል። ይህም ጉሮሮን፣ አፍን፣ አፍንጫን ይጨምራል ማለት ነው። ናይስ። ስለዚህ ምን አይነት ቅርጽ አላቸው ስለሚለው አሁን ደግሞ ትንሽ ደግሞ ለማየት ደግሞ እንሞክር። ለምሳሌ እነዚህ ቮካል ኮርድስ የድምፅ ገመዶች ሲወጠሩና ወደ ላይ ሲወጠሩና ሲላሉ ምን አይነት ድምፅ ነው የሚወጣው? ስለዚህ ኦልዌይስ ሃይ ፒች ስናወጣ ኦር ደግሞ ቀጭን ድምፅ ስናወጣ ይሳባሉ፣ ወደ ላይ ይሳባሉ፣ በጣም ይወጠራሉ ማለት ነው። በጣም ሃይ የሆነ ስለዚህ እየከበደን እየተወጠረ የሚወጣው ቢካዝ ቮካል ኮርዳችን ወደ ላይ እየተወጠረ ስለመጣ። ከዛም በኋላ ደግሞ ላላ ደግሞ ሲሉ ደግሞ ሎ ፒች ነው ስናወጣ ነው ማለት ነው። ስለዚህም ደግሞ የተወሰነ ነገሮችን በስዕል ባለው መልኩ ለማሳየት ሞክሬያለሁ ማለት ነው። ስለዚህ ስለ ቮካል ኮርዶች ይህን ያህል
እንትን ለማድረግ ሞክራለሁ። ከዛም በኋላ ብሬዚ ቮይስም የሚባሉ ደግሞ ስለነሱም ደግሞ ለማሳየት ሞክራለሁ ማለት ስለ ሃይ ፒች ስለ ሎው ፒች ስለ ብሬዚ ቮይስ። ብሬዚ ቮይስም ምንድነው? በጣም ከባድ ነው ብሬዚ ቮይስ because ብዙ አየር በውስጡ ያልፋል። እሱም ከፈት ሲል ነው ማለት ነው። ከፈት ሲል በጣም ብዙ አየር በውስጡ ያልፋል። ስለዚህ በጣም ግን የሚያምር ነው። ብሬዚ አይነት ነው። ስለዚህ አሁን ቀጥኗል፣ በጣም ቀጥኗል። ወደ ላይ እንትን ሲሆን ነው ማለት ነው። This is ልክ እንደ ብሬዚ ቮይስ እና ይሄ ወፍራም ድምጽ ይመሳሰላሉ። ኦንሊ ቲንግ እኛ ፈልገን ብሬዚ እንዲሆን አየር እንዲበዛበት እናደርጋለን። ይሄ ሁላ መጻፉ ላይ እንትን አድርጓል ማለት ነው። ሶ compressed and decompressed የሚባሉትንም ድምጽ አይነቶችንም እንትን ብሏል። ስለዚህ compressed የሚባለው ይሄ ሃዩ compressed ነው ማለት ነው። ድምጹ የታመቀ የተጨመቀ አይነት ድምጽ ነው ማለት ነው። ስለዚህ low ሲሆን ደግሞ ወፍራም ሲሆን decompressed ነው ማለት ነው። ስለዚህ በlow በሚሆንበት ጊዜ ትንሽ ከፈት ይላል፣ ሃይ በሚሆንበት ጊዜ ደግሞ ጠበብ ይላል። ስለዚህ compressed and decompressed ሲሆን ምን አይነት ቅርጽ እንደሚኖራቸው ስዕል ባለው መልኩ ያሳያል መጽሐፉ ላይ ማለት ነው። ናይስ። ስለዚህ በመቀጠል ደግሞ ምን ወደ ምን ይሄዳል ማለት ነው? ስለ ሪዞናንስ ኦር ደግሞ ማስተጋባት፣ ድምጽ ማስተጋባት እንዴት ነው የሚለው ጉዳይ ደግሞ በስነ ስርዓቱ ደግሞ ያሳያል። ደግሞ ሪዞኔት ሲያደርግ እንዴት ነው እነማን ናቸው የሪዞናንስ ክፍሎች የሚሉትን ያሳያል። ስለዚህ ሪዞናንስን ዲፋይን ለማድረግ የድምጽ ትራክት ውስጥ የሚገኙትን አየር የሞላባቸው ቀዳዳዎች የሚያመነጩትን ድምጽ ማሻሻል ወይም የማስተካከል ሂደት ነው። የማሻሻልና የማስተካከል ሂደት ነው ያሻሽሏል። የድምጹን ጥራትና ቀለም የሚነኩ እንደ ደረት፣ አፍ፣ አፍንጫ፣ የጭንቅላት ሪዞናንስ ያሉ የተለያዩ ሪዞናንስ አይነቶች አሉ። ስለዚህ ሪዞኔት የሚያደርጉ ማን ማን ናቸው የሚለውንም ጉዳይ ደግሞ በስነ ስርዓቱ ያሳያል። አንዳንድ ምንጮች እንደሚጠቅሙት በሰውነታችን ውስጥ 6 ዋና ዋና የድምጽን የማሰራተው ሪዞኔት የማድረግ ችሎታ ያላቸው ቦታዎች አሉ። አንዳንድ አስተማሪዎች ሲያስተምሩ ደግሞ ምን ይላሉ? 4 ናቸው ወሳኞቹ፣ ዋናዎቹ 4 ናቸው ይላሉ። እኔም ደግሞ ሪሰርች በሰራሁት ደግሞ 6 አሉ ከተለያዩ ምንጮች ነው። እንግዲህ ዋና ዋናዎቹ ላይሬክስ፣ ፋይሬክስ፣ ማውዝ እና ናሳል ናቸው። እዚህ ጋር ግን ከእንደገና ነው በተጨማሪ ሪዞኔት የሚያደርጉ እንደ ማንቁርት ኦር ላይሬክስ፣ ፋይሬክስ፣ አፍ፣ አፍንጫ ክፍተት፣ የላይኛው የራስ ቅል እና ደረት ናቸው። ይሄ ደግሞ ዲቴል አድርጌ ነው ያወጣሁት ማለት ነው። ስለዚህ ወሳኞቹ ግን ሌሎቹም እንደሚሉት 4ቱን መያዝ ይቻላል። ግን እዚህ ጋር ግን ዲቴል እንደ ሄድ ቮይስ ኤንድ ቼስት እነሱም እንትን ያረጋሉ ማለት ነው። አስተዋጽኦ አላቸው ለሪዞኔት ለማድረግ አስተዋጽኦ ያላቸው በስነ ስርዓቱ ትክክልም በእውነትም ደግሞ እንደዛ ያደርጋሉ። ስለዚህ ስለ ሪዞናንስ በደንብ አድርጎ እንግዲህ ሁሉንም አላነብላችሁ በፒክቸር ባለው መልኩ ሁሉንም የቴት ጋር ሪዞኔት እንደሚያደርጉ በስነ ስርዓቱ ያሳያል ማለት ነው። ስለዚህ እንዴት ነው እንዴት እየሄደ ነው እንግዲህ እነዚህ የተለያዩ የድምጽ ክፍሎችንና እንዴት አድርገው ነማን ሪዞኔት እንደሚያደርጉ የተወሰነ ነገሮችን ኤክስፕሌን ለማድረግ ሞክሬ ያለውና ምን አይነት ጥያቄ አላችሁ እስካሁን ባለው ውስጥ አይ ካን ክሬት አ ቪዲዮ ባይ ዘ ዌይ አንድ ነገር ልንገራችሁ። አይ ሃቭ አ ፕላን አለኝ ላይቭ የመግባት ፕላን አለኝ። ስለዚህ ላይቭ እንድገባ የምትፈልጉ ሰዎች ኮሜንት ላይ ጻፉ። የኮሜንቱን ብዛት አይቼ ላይቭ ብላችሁ ጻፉና ላይቭ እንድትገባ እንፈልጋለን ብላችሁ የኮሜንቱን ብዛት አይና ላይቭ መግባት ጀምራለሁ። which means ላይቭ የእናንተን ጥያቄዎች መልሳለሁ ማለት ነው። ቅዳሜ ልንቀጣጠር እንችላለን ኦር አርባ አርብ ልንቀጣጠር ቅዳሜ ማታ እንችላለን አርባ አርብ ማታ ኦር እሁድ ማታ any day መርጠን በቋሚነት በሳምንት በላይቭ እየገባሁኝ ጥያቄዎቻችን ኮሜንት እያደረጋችሁልኝ እዛው ማስተማር። ግን ይሄ ለማድረግ የእናንተን ኮሜንት ላይቭ የሚል ኮሜንት እፈልጋለሁ። ብዛቱን አይቼ ላይቭ መግባት ጀምራለሁ ማለት ነው። ስለዚህ በመቀጠል ደግሞ የምናየው ምንድነው የድምጽ ጤና እና ንጽህና ለዘማሪዎች
የድምጽ ጤናና ንጽህና ላይ ተጽዕኖ የሚያደርጉ ምክንያቶች ምንድናቸው የሚሉትን ነገሮች ደግሞ እናያለን ማለት ነው። ስለዚህ ምግቦችንና መጠጦችን እናያለን ማለት ነው መጽሐፉ ላይ። ስለዚህ በቂ ውሃ መጠጣት ወር ሃይድሬሽን የሚባለው ነገር በጣም ወሳኝ ነው። ስለዚህ ቮካል ኮርዳችን ምን አይፈልግም መሰላችሁ? አንደኛ መድረቅ አይፈልግም። ከደረቀ ዳሜጅ ነው ከደረቀ። ሌላ ደግሞ ምን አይፈልግም? ደግሞ ቅዝቃዜ አይፈልግም። ስለዚህ እንደዚህ በጣም ቀዝቃዛ የሆነ ነገሮችን መጠቀምና ከዛ በኋላ ደግሞ ድርቀት ለምሳሌ የሚያጨሱ ሰዎች የማይጠጡ ሰዎች ምናምን ድርቀት ይከሰትባቸዋልና ግዴታ ውሃ መጠጣት በጣም ጠቃሚ ነው ማለት ነው። ስለዚህ ስለ ውሃ መጠጣት ያሳያል ማለት ነው። እንግዲህ እኔ ሙሉን አላነበው አይዲያውን ነው መነግራቸው። እርሱን እያነበብኩ ነው ኤክስፕሌን ለማድረግ የምሞክረው። እና የተመጣጠኑ ምግቦችን መብላት ባይ ዘ ዌይ የቮካል አመጋገብ ጥሩ የሆነ ዳይት ነው እና የሚለው በቃ እነዚህ ለስላሳ መጠጦችን አትጠቀሙ። እነዚህ በጣም ጮማ ነገር ያላቸው ነገሮች አትጠቀሙ ሊል ይችላል። ኦር ደግሞ ቸኮላት፣ እንደዚህ ስኳር ያላቸው እነዚህ በጣም ሀክታል ሊያበዙ የሚችሉት ነገሮችን አትጠቀሙ። ውሃ ጠጡ። በተቻለ መጠን ካፌን የሆኑ ቡና አይነት ነገሮችን አትጠቀሙ ምናምን። ስታዩት ኖርማሊ በጣም ለሰውነታችን ለኑሯችን በጣም ጥሩ የሆነ የቮካል ዳይት ካላችሁ ለጤንነታችሁ በጣም አሪፍ ነው የሚሆነው ማለት ነው። ስለዚህ ኢንዲቴይል እናያቸዋለን ማለት ነው። የድምጽ አውታር መጥፎ የሆኑ አንዳንድ ምግቦችን በስነ ስርዓቱ እናያቸዋለን። እንደ ሲትረስ ፍራፍሬ፣ ቲማቲም፣ ቡና፣ ካርቦኔት የመሳሰሉ አንዳንድ ምግቦች፣ መጠጦች የድምጽ አውታሩን ሊያስጨንቁ ኦር ኢሪቴት ሊያደርጉ አሲድ ፍሰት ሊያስከትሉ ይችላሉ ይላል። እንግዲህ ቲማቲም ውስጥ ያለ የራሱ የሆነ ይህን ጥናቱን ነው ማሳያችሁ። እናንተ ምን መሰላችሁ የምታደርጉት? አሁን ምናልባት በጣም አካበድክ ካላችሁኝ እናንተ ምንድነው የምታደርጉት? ቢያንስ እነዛን ነገሮች ብትጠቀሙ የሆነ ወይ መቀነስ ወይ ደግሞ በስነ ስርዓቱ ብዙ ውሃ መጠጣት፣ ይሄ ባላንስ እንዲሆን ማድረግ ማለት ነው። አንዳንዱ ሰው ቡና በጣም ይጠጣና ደን ውሃ አይጠጣም። ቢያንስ ግን ቡናውን ሙሉ ለሙሉ እንኳን ባያቆም የተወሰነ ቡናውን ሬዲዩስ አድርጎ ከዛም በኋላ ደግሞ ሞር ውሃ ቢጠጣ ዳው ቢ በጣም ትልቅ ለውጥ ነው ቮካሉ ላይ የሚያየው። ኤኒዌይ ያሉት ጥናቶችን ነው እንደ ሲትረስ ፍራፍሬ፣ ቲማቲም፣ ቡናና ካርቦኔት የመሳሰሉ አንዳንድ ምግቦችና መጠጦች አለ። እንደ ወተት ተዋጽኦ፣ አይብና እርጎ ያሉ ምግቦች መጠጦች ከመጠን ያለፈ የፈሳሽ ምርት ወይም ጉሮሮ መጨናነቅን ሊያስከትሉ ይችላሉ። ስለዚህ እዚህ ጋር ምንድን ነው የሚለው ማለት ነው። እነዚህ ባይ ዘ ዌይ ወተት ውስጥ ያለ ላክቲክ አሲድ የሚባለው ኦር ደግሞ ቡና ውስጥ ያለ ካፌን የሚባለው ኬሚካሎች በጣም ለቮካል ኮርዶች የማይመከሩ እንትን ናቸው ማለት ነው፣ ኬሚካሎች ናቸው። ስለዚህ ምንድን ነው አንዳንድ የምንጠጣቸው የምንጠቀማቸው እንትኖች ቮካል ኮርዳችን ጋር ሄደው እንደ ማረስረስና እንደ ፈታ እንደ ማድረግ ይባስ ሊያስጨንቁትና ያለውን ውሃ ሞይስቸር ምናምን እንዳይሆን ሊወስዱና ሊያደርቁ ይችላሉ። ስለዚህ እነዚህ በጣም ጠቃሚ የምንላቸው ግን ለቮካል ኮርዳችን ጥሩ ያልሆኑ ምግቦችን እንድታውቋቸው ነው። ሶ እናንተ ግን ምንድነው የምታደርጉት? ስቲል አሁንም እንድታደርጉ የምፈልገው አት ደ ሴም ታይም እነዚህ ምግቦች እየተጠቀማችሁ ግን በስነስርዓቱ ደግሞ ሌሎቹን ደግሞ ጥሩ የሚባሉትን ደግሞ ማብዛት አለባቸው። ምን እያልኩ ነው? አሁንም ደግመዋለሁ። ለምሳሌ እንበል ተጠቀሙ፣ እነዚህን ነገሮች ተጠቀሙ፣ ግን ሃይድሬት ሊያደርጉ የሚችሉ የተለያዩ አይነት ምግቦችን ደግሞ መመገብ አለባችሁ ነው። ገብቷቸዋል አይደል? እንጂ እንደ ሩል ሆኖባችሁ በጣም እንዳትጨናነቁ። የተጠበሱ ምግቦች፣ ቅቤና ሌሎች ቅባት ያላቸው ምግቦች ጉሮሮን ሊዘጉ ሊያጨናንቁና የልብ ቃጠሎ ሊያስከትሉ ይችላሉ። ገብቷቸዋል አይደል? እንደዚህ አይነት እነዚህ የተጠባበሱ አይነት ነገሮችም ሪኮመንድ አይደረጉም። ካፌን፣ የአልኮል መጠጥ፣ የለውዝና ጨዋማ ምግቦችም የሰውነትን እርጥበት በመምጠጥ የድምፅ አውታሮች ሊያደርቁ ይችላሉ። ስለዚህ ይህ አሁን በጣም ዲቴይል እየሄደ ነው፣ ግን እንዲሁ እንድታውቁት ስትጠቀሙ በደንብ እያወቃችሁ
ልክ እዚህ ጋር የሆነ ነገር አዲስ አድቫንቴጅ ሲኖረው አድቫንቴጅ ደግሞ ትጨምሩለታላችሁ። ስለዚህ ባላንስ ያደርጋለው ነው። ስለዚህ ለዘማሪዎች ድምጽ አውታር ጥሩ የሆኑ ደግሞ አንዳንድ ምግቦችን ደግሞ እናወራለን። ስለዚህ ስካውንደርስ ያወራናቸው ቡና አለን፣ የወተት ተዋጽኦ አለን፣ ቅቤ፣ እነዚህ የተጠበሱ ምግቦች አለን፣ አልኮል መጠጦች ኦር ደግሞ እነዚህ ሶፍት ድሪንኮች አለን፣ ካፌን የበዛባቸው አለን፣ እንደዚህ አይነት ነገሮችን አለን አይደለ? በጣም ውሃን ይወስዱብናል፣ ያደርቁናል፣ ምናምን ነገር አለን አይደለ? አሁን ደግሞ ምንድነው የምናየው ደግሞ ቢያንስ እነዛን ራሱ የተወሰነ ብንጠቀም፣ አሁን እነዚህ ዲስአድቫንቴጅ ያላቸውን ብንጠቀም፣ እነዚህን ደግሞ አብዝተን ብንጠቀም፣ ለምሳሌ 70% እነዚህ ጥሮቹን እየተጠቀምን 30% ደግሞ እነዛን ብንጠቀም በጣም ውጤታማ ነው ማለት ነው የሚሆነው። በውሃ የበለጸጉ ምግቦች እንደ ሀባብ፣ ኩከምበር እና ሊከር ናቸው። እነዚህን በጣም መጠቀም ይኖርብናል ማለት ነው። ፒክቸራቸውን ከጎን አሳያቸዋለሁ። ውሃ በጣም ወሳኝ ነገር ነው። ውሃ ደግሞ ስትጠቀሙ ምን አይነት ውሃ ነው? ቅድም እንደነገርኳችሁ ቀዝቃዛ ውሃ እንዳትጠቀሙ ማለት ነው። ስለዚህ ይሄ ዋርም የሆነ ኖርማል ቴምፕሬቸር የሆነን ውሃ መጠቀም፣ ሀባብን በስነ ስርዓቱ መጠቀም ያስፈልጋል ማለት ነው። ቢካዝ ውስጡ ብዙ ውሃ አለው። የኮኮናትንም እሱም በጣም አሪፍ የሆነ እንትን አለው ውስጡ ፈሳሽ ስላለው። እሱንም የድምፅ አውታር መረቦችን እርጥብ ለማድረግ ለማለስለስ ና እንዳይደርቅ ለመከላከል ሊረዱ ይችላሉ። እነዚህኛዎቹ ነገሮች ሊረዱ ይችላሉ። ሌሎች ደግሞ ማርና ዝንጅብል በጉሮሮ ውስጥ ያለውን እርጥበት ኢንፍላሜሽን ለማስታገስ ና ለመቀነስ ሊረዱ ይችላሉ። ስለዚህ ማርና ዝንጅብል በጣም ወሳኝ ናቸው ማለት ነው። ኢንፍላሜሽኖችን ምናምን ያስታግሳሉ። ስለዚህ በጣም አሪፍ የሆኑ ዝንጅብል ሻይ ኢዝ በጣም አሪፍ የሌመን ሻይ ዝንጅብል ሎሚ ምናምን ማንጎ ዊዝ ማንጎ ምናምን የሆኑ እንደዚህ አይነት እንትኖችን መጠቀም በጣም ጥሩ ነው ማለት ነው። ቫይታሚን ሲ የበለጸጉ ፍራፍሬዎች አትክልቶችን እንደ ብርቱካን፣ ሎሚ፣ ፒናች እና ኬል የሰውነትን በሽታ የመከላከል አቅም ለማሻሻል ና ድምፅን ሊጎዱ የሚችሉ ኢንፍላሜሽንን ለመከላከል ይረዳሉ ማለት ነው። እነዚህ አይነት ፍራፍሬዎች በጣም ብዙ ናቸው ያሉት። እዚህ ጋር እንግዲህ መጽሐፉ ላይ ስታዩት በደንብ ብዙ ፍራፍሬዎችን፣ አትክልቶችን፣ ፕሮቲኖችን ና የተለያዩ አይነት እንትኖችን ከተለያዩ አይነት ፍራፍሬዎች ማግኘት ትችላላችሁ። አት ሴም ታይም ደግሞ ድምጻችሁንም ደግሞ ጤንነቱን መጠበቅ ትችላላችሁ ማለት ነው። ስለዚህ ምዕራፍ አንድ እንደዚህ ያብራራል። እንግዲህ ምዕራፍ አንድ ስለ ምን ምን አለው ማለት ነው? ስለ ፎካል ኮርድ አፓራተስ አለው፣ ስለ ሪዞናንሶች አለው፣ ስለ የተለያየ አይነት ቅርጽ ድምጽ፣ ስለ ሃይ ፒች፣ ስለ ሎ ፒች የተለያየ አይነት ቅርጽ ፎካል ኮርድ ሲኖረው አለው። ከእንደገና ደግሞ ስለ አመጋገብ አለው ማለት ነው። በጣም አሪፍ ነው። ምዕራፍ አንድ ይሄ ነው አይዲያው። በደንብ ግን መጽሐፉ ላይ ግን ስታነቡት ደግሞ በደንብ እንትን ትላላችሁ። ምዕራፍ ሁለት በሚቀጥለው እንትናችን እናነበዋለን። ቴንክ ዩ ሶ ማች። ኤኒ ኮሜንት ካላችሁ ጥያቄያችሁን ጻፉልኝ። አመሰግናለሁ።